ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የብርቱኳን ማርማላት ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ማርማላቱን ለማዘጋጀት የሚያስፈልገን ብርቱኳን የሎሚ ፍቅፋቂ ስኳር እንደየምርጫችን የሻይ ቅመም እኔ ተጠቀምኩት ቅርንፉድና አንድ ስታራንስ ነው ቫኒላ መጠቀም እንችላለን እንደየምርጫችን ማድረግ እንችላለን ብርቱካኑን ከላይና ከታች ከቆረጠን በኋላ ከላይና ከታች የቆረጥነውን ጫፉን እንጥለዋለን ከዛ ልጣጩን ለብቻ ብርቱካኑን ለብቻ እንለየዋለን የብርቱካኑን የውስጠኛውን ክፍል እንደዚህ ከለየን በኋላ በመፍጫ አድርገን እንፈጫዋለን ድቅቅ እስኪል ድረስ ልጣጩንም እንደምንፈልገው ሳይዝ አድርገን ድቅቅ አድርገን እንከትፈዋለን በንጹህ ድስት ላይ ፈጭቼ ያዘጋጀሁትን ጁሱን 3 ኩባያ ያህል አስገባለሁ ከዛም ከትፍ ያዘጋጀሁትን እሱንም እንዲሁም 3 ኩባያ አድርጌ አስገባለሁ ድስቱ ላይ ከዛም ስኳሩን አስገባለሁ እሱም 3 ኩባያ ነው ሁሉም ተመሳሳይ መሆን አለባቸው ከፈለጋችሁ የብርቱካኑን ልጣጭ በጣም ድቅቅ ማድረግ ትችላላችሁ ወይም ደግሞ አለመጠቀምም ይቻላል እንደየፍላጎታችን ነው ልጣጩን የምናደርገው አሁን ደግሞ የሎሚ ፍቅፋቂ አንድ ስታራኒስ ሩብ የሻይ ማንኪያ የቅርንፉድ ዱቄት እንዲሁም 1 ኩባያ ውሃ አድርጌ አዋህዳቸዋለሁ እንደዚህ በደንብ ካዋሃድነው በኋላ እሳታችንን ሚዲየም ላይ እናደርግና ለ1 ሰዓት እናበስለዋለን ማርማላት ምናስቀምጥበትን እቃ በደንብ ካጠብን በኋላ ኦቭናችንን 150 ወይም 300 ፋራናይት አድርገን ከ15 እስከ 20 ደቂቃ ባለው ውስጥ ስቴራላይዝ እናደርገዋለን ከአንድ ሰዓት በኋላ ይሄን ይመስላል የብርቱካኑም ልጣጭ በደንብ በስሏል እንደምታዩት ውፍር ብሎ ትክትክ ያለ ነው አሁን እሳቴን አጠፋና ከእሳት አወጣዋለሁ ትኩስ እንዳለ ነው ወደ እቃው መንገለብጠው እቃ ውስጥ ካደረግን በኋላ እስኪ ቀዘቀዝ ድረስ ውጪ ነው ማስቀመጥ ያለብን ክዳኑ ላይ የሰራንበትን ቀኑን ዓመተ ምህረቱን መጻፍ እንችላለን ይሄን ይመስላል ምርጥ የማርማላት አሰራር እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ